Nerede? Borsa mısırmış? Diyor bu falan santan olmuş ya. Dikkat niye falan Joano ne diyor bu çoyum. Dinliyor. Nari kola. Hasenya dicari. Poka mecemere indita. Poka diterlali. Şehit. Şahit. Indenya bro şahit. Şahit bana. Kan saati sıtıcı çok uğraştırmış mesela. ግን እኮ የምትጠይቂኝ ሰው ነው ባይኖር ትሳሳቻለሽ። ምንም ጊዜ ስልሽ
የታጠቁ ሰዎች ማስፈታት አለብን። ለምን የታጠቀ ሰው እያለ ይሄ ቦታ ይገባኛል አይገባኝ የሚል ከንግግር አልፎ ግጭት ቀስቃሽ ስለሚሆን ሰው ትጥቅ ፈቶ በህግ አግባብ ወደ እነዛ ጉዳዮች እንዲገባ ማድረግ ያስፈልጋል። ይገባኛል ጥያቄ የሚነሳባቸው ቦታዎች በአማራና ትግራይ መካከል ያሉ ባለፉት 30 ዓመታት ጥያቄያቸው ሲነሳ የነበሩ ቦታዎች አሉ። ይሄን በተለይ ታላቁ የአማራ ህዝብ፣ የትግራይ ህዝብ በሰከነ መንገድ በመሬት ምክንያት መባላት መገዳደል አያስፈልግም። መሬት የጸብ ምንጭ መሆን የለበትም። ህዝቦች ተወያይተው ተመካክረው አንዱ አሸናፊ ለተሸናፊ ሳይሆን በዊን ዊን አፕሮች ጊዜ ወስደው በሰከነ መንገድ የትኛው ክልል መኖር ነው የሚፈልጉ መወሰን ይችላሉ። ሲዳማ ላይ አድርገነዋል፣ ደቡብ ምዕራብ አድርገነዋል፣ ትናንት አድርገናል፣ ወስነናል። በሰከነ መንገድ ሰዎች ወስነው ሰው ሳይሞት ማድረግ ይቻላል። ከዚያ ውጭ ያለው አማራጭ ጥሩ አይደለም፣ ጥሩ አይደለም፣ ጥቅም የለውም። መነጣጠቅም ጥሩ የለውም፣ ጥቅም የለውም። ዘላቂ ሰላም አንዳ አማራን እንዳለ ቆርጦ ከትግራይ ጉርትና ማንሳት አይቻልም። ትግራይም እንደዚህ ተፈጥሮ አብሮ የሚኖር ህዝብ ነው። ዋናው አስፈላጊ ነገር ሰላም። ይሄን ታሳቢ አድርገን በሰከነ መንገድ በውይይት የተፈናቀለውን መልሰን የተጎዳውን ጠግነን የተጣላውን አስታርቀን በህዝብ ውሳኔ ነገሮች በህጋዊ መንገድ ለዘለቄታው እልባት እንዲያገኙ በልበ ሰፊነት ካልሰራን በስተቀር ጥፋት ነው። ብንዋጋም ዘላቂ ድል አናመጣም። ታውቃላችሁ ሁላችሁ ዚያድ ባሬ አዋሽ 40 ደርሶ ነበር። አዋሽ 40 ደረሰ ማለት አዋሽ 40 ለዘላለም ወሰደ ማለት አይደለም። በሆነ ጊዜ የሆነ ሰው ሊይዝ ይችላል፣ ይቀያየራል። ዘላቂ ሰላም ህጋዊ መንገድ መከተል ግን ጥቅም ይኖረዋል። ኢትዮጵያውያን ምክር እንግዳ ነው ይላሉ። ምክር እንግዳ ነው፣ ከጋበዙት ያድራል፣ አልያ ግን ጥሩ ይላል። መመካከል ጥሩ ነው፣ መስከም ጥሩ ነው። በህጋዊ መንገድ ማየትም በጣም ጠቃሚ ይሆናል። ያን አድርገን እንደው ከዚህም ከዚያም ያለውን እንትን ማርገብ ያስፈልጋል። ጦርነት ለማንኛውም የኢትዮጵያ ክፍል አይጠቅምም። ማንም የሚጋጭ ኃይል ስሙ ብዙ ቢሆንም ከኢትዮጵያ መንግስት ጋር ተነጋግሮ በሰጥቶ መቀበል መርህ ህግ ተከትሎ ሊስማማ ፍላጎት ካለው የኢትዮጵያ መንግስት እጁን ዘርቶ ይቀበላል። በቲፒኤልኤፍ አሳይተናል። ይሄ በግንቦት 7 አሳይተናል። ከዚህ ቀደም በኦነግ አሳይተናል። ብዙ ፓርቲዎች እኮ መጥተዋል ኢትዮጵያ ውስጥ። እኛ የምንፈልገው ሰላም ነው። ለዚህ ነው ካቢኔያችንም የልዩ ልዩ ፓርቲ አመራሮች ያሉበት ካቢኔ የሆነበት ምክንያት ከምንባላ በጋራ ብንሰራ ይሻላል ብለን እዚህ ላይ ታሳቢ ይደረግ ብዬ የማነሳው ጉዳይ ከጦርነት በኋላ ያሉ ስራዎች አታካሽ ናቸው። ቀላል ስራዎች አይደሉም። አሜሪካን ሀገር በ19ኛው ክፍለ ዘመን ሰሜንና ደቡብ ተዋግተዋል። ታውቃላችሁላችሁ። ጦርነት ካበቃ በኋላ ተስማምተው አንድ ሀገር መስለው ለመሄድ 12 ዓመት ፈጀባቸው አሜሪካኖች። ከጦርነት በኋላ በማግስቱ እርቅ የሚባል ነገር የለም። በማግስቱ መታመን የሚባል ነገር ስራ ይፈልጋል። ስፔን ብንወስድ ከ1936 እስከ 39 ባለው ውጊያ ከተዋጉ በኋላ 38 ዓመት ፈጀባቸው ተስማምተው ተግባብተው እንደ አንድ ሀገር ዜጋ አብሮ ለመኖር። ቁርሾ ለትውልድ ይሸጋገራል። ቀላል አይደለም። በአፍሪካም በናይጄሪያ፣ በአንጎላ፣ በኢትዮጵያ ብዙ ሀገር ማየት ይችላል። ተጣላን ታረቀን አለቀ የሚባል ነገር የለም። ይቀጥላል ነገርየው። ይህንን ስራ ሁሉም ከግምት ቢያስገባ ጥሩ ነው። የተጎዱ ክልሎች በሚመለከት በበጀት ከያዙ በተጨማሪ መልሶ ለማቋቋም በጣም በርካታ ዜጎች፣ የዲያስፖራ አባላት፣ የኢትዮጵያ ሀብታሞች፣ በጎ አድራጊ ድርጅቶች፣ የተራድኦ ድርጅቶች በጣም ብዙ ረድተዋል። መንግስትም የአቅሙን እየሞከረ ነው ያለው። ይሄ ይቀጥላል። ከጥቅምት ወር ወዲህ ብቻ በአፋር በአማራና በትግራይ ክልል 370 ሺህ ቶን የምግብ እርዳታ ሄዷል። ባለፉት ወራት ማለት ነው። በጣም ብዙ እርዳታ ነው የሄደው። በ10 ክልሎች 4.6 ሚሊዮን የተፈናቀሉ ዜጎች ነበሩ። ከዚህ ውስጥ 3.5 ሚሊዮን ገደማ ተመልሰው ተቋቁመዋል። 1 ሚሊዮን ከፍ ያለ አለ ነው። እነዚህ በየትኛውም ክልል ያሉ ተፈናቃዮች
ኢትዮጵያ ውስጥ የፈለጉበት ቦታ ሄደው መኖር እንዲችሉ የበኩላችንን ሚና መጫወት ያስፈልጋል። የነበሩበት ቦታ መመለስ አለባቸው፣ መደራጀት አለባቸው። ሀገራቸው ነው። ይህን ሁሉም ከልቡ አሁን የሚሰራ መሆን አለ። አፈናቅሎ ማስፋት ስለማይቻል በተለይ በኦሮሚያና በአማራ መካከል የተፈናቀሉ ሰዎች ሁለቱ ክልሎች አግሬሲቭሊ ሰርተው ማስተካከል ይችላሉ። ቢኮዝ የኦሮሞና የአማራ ህዝብ አብሮ ለመኖር ችግር የለበትም። አብሮ ለመኖር ችግር ያለበት የኦሮሞና የአማራ ፖለቲከኛ ነው እንጂ የኦሮሞና የአማራ ህዝብ ችግር የለበትም። እየኖረ ነው፣ ይኖራል። ይህንን በፈጠነ መንገድ መፍታት ጠቃሚ ይሆናል። አለበለዚያ ጉዳይ የተባባሰ ሄዶ ችግሩ ለሁላችንም አደገኛ ይሆናል። እዚህ ጋር ሁለት መታረም ያለባቸው ጉዳዮች አሉ። የተከበረው ምክር ቤት ክረምቱንም ሲሄድ ቢሰራበት ብዬ የማስበው ሁለት ጉዳዮች አሉ። አንደኛ ኢትዮጵያ ውስጥ የተጎጂነት ስነልቦና ማጉላት፣ ተጎዳው የሚል ነገር በጣም ማጉላት ልማድ እየሆነ መጥቷል ከሶሻል ሚዲያው ጋር ተያይዞ። ሁለተኛው ጠባቂነት፣ ተረጂነት። 1 ሚሊዮን ሲፈናቀል 10 ሚሊዮን፣ 1 ሚሊዮን ሲራብ 20 ሚሊዮን ለተረጂነት ብሎ ቁጥሩን በጣም ማጋነንና ሶሳይቲው ሰርቶ ታግሎ እንዲያሸንፍ ሳይሆን ቁጭ ብሎ እርዳታ እንዲጠብቅ የሚያደርግ በሂደት ጎጂ፣ ለጊዜው ጠቃሚ ይመስላል፣ በሂደት ጎጂ የሆኑ ዝንባሌዎች አሉ። አንድ ታሪክ ላንሳላችሁ። ኢትዮጵያ ውስጥ የዛሬ 1000 ዓመትም 500 ዓመትም አልፎ አልፎ ድርቅ ያጋጥማል። አዲስ ጉዳይ አይደለም። ግን ቆላ ድርቅ ሲያጋጥመው ደጋ ወንድሞቹ ጋር ሄዶ ያሳልፋል ጊዜው። ባለፈው ዓመት ሶማሌ ክልል አይታችኋል። ታቹ ድርቅ መጣ፣ ወደ ላይ ወጥተው አለፉት። ዘንድሮ ቦረና፣ አርሲ ባይ ድረስ መጥተዋል። ያ ነበር የኢትዮጵያ ባህል። በንጉሱ ጊዜ ፖለቲካ ሆነ። ድርቅ መጣና መንግስት ደበቀ ድርቁን የሚል ፖለቲካ ልክ እንዳሁኑ አክቲቪስቶች አሟሟቁት። ከዚያ በኋላ መንግስታት አልደበቁም ለማለት የተራበባቸውን ሰዎች እያጋነኑ መናገር ጀመሩ። ለማኝ ቀበሌ፣ ለማኝ ወረዳ፣ ለማኝ ክልል ተፈጠረ። ኢትዮጵያ አርሳ ለመብላት እንዴት ያከታታል? ይሄ ካልቸር አደገኛ ስለሆነ በተቻለ መጠን የተጎጂነት ተበዳይነት ስነልቦና እየቀነስን፣ ተጠቂነት እየቀነስን፣ ጠባቂነት እየቀነስን ብንሄድ ጥሩ ነው። ቦረና ባለፈው 6 ወር ስንወያይ ድርቅ ነበር። አሁን ስንዴ እያጨደን ያለ። ወደፊት ውሃው ኢሪጌሽኑ ሲስፋፋ ደግሞ ለሌሎቻችን የሚተርፍ አካባቢ ሊሆን ይችላል። ሶማሌም አፋርም እንደዚሁ። በዚህ አግባብ ችግር ሲገጥመን ፈጥነን ከችግሩ ወጥተን ራሳችንን ወደ መቻል መሄድ አለብን እንጂ በቀጣይነት ለማኝ መሆን ጥሩ ባህል ስላልሆነ የተከበረው ምክር ቤት ከዚህ አንጻር ቢያግዝ ጥሩ ነው። የጸጥታ ተቋማት በሚመለከት ያው እናንተም በተደጋጋሚ ጠይቃቸዋል። መፍረስ አለበት ልዩ ኃይል። ህዝቡን በየመድረኩ ያነሳ ነበር። ምክንያቱ 3 ነው። አንደኛ ህጋዊነት ነው። ህገ መንግስታዊ ድጋፍ የለው። ለምሳሌ ወታደር 10 አለቃ፣ 50 አለቃ፣ 100 አለቃ የሚባል ማዕረግ አለው። ፖሊስም የራሱ ማዕረግ አለው። ልዩ ኃይል ግን የለው። የተደራጀው ሻለቃ ብርጌድ ብሎ ነው። ግን ያን የራስ ሰውዬ የሚሰጠው ማዕረግ ህጋዊ አይደለም። የህጋዊነት ችግር አለበት። ሁለተኛ ሀብት ነው። በአማራና በኦሮሚያ ብቻ ቢሊየንስ የሚወጣው ለዚህ። በአንድ በኩል ደሞዝ መክፈል አልቻልንም፣ ትምህርት ቤት የለም ምናምን እያለ፣ በሌላ በኩል ደግሞ ከአቅማችን በላይ ሀብት ለልዩ ኃይል እያፈሰስን ልማት ልናረጋግጥ አንችልም። ሀብት ይጎዳል። ብዙ ቦታ የትምህርት ቤት ችግር አለ፣ ጤና ጣቢያ ችግር አለ። ያን መፍታት ያስፈልጋል። ሶስተኛ ሀገራዊ አንድነት። ኢትዮጵያ ውስጥ ሶማሌ ክልል፣ በኋላም ትግራይ፣ አሁን በሱዳን እንደምታዩት እኛ እንኳን አፍሪካውያንን በራሻም በቅርቡ ሰማችሁት። የታጠቀ ኃይል ሲኖር የሀገር አንድነት ላይ አደጋ ስለሚያስከትል እኛ ደግሞ በጋራ መኖርን ስለምንፈልግ ይሄን ኃይል በህጋዊ መንገድ ብናስተካክለው የሰለጠነ የተደራጀ ኃይል ነው የሚጠቅመው የሚል እሳቤ የነበረው የተሰራው። በነገራችን ላይ ሱዳን በጣም ውብ ሀገር ነው። በጣም ጥሩ ህዝቦች ያሉበት ሀገር ነው። በወንድማማች መካከል የተፈጠረ ግጭት ካርቱም በከፍተኛ ጉዳት ውስጥ ትገኛለች። ግን መለስ ብለን ስንመለከት የኛ ውጊያ በአየር መቀሌን፣ አዲግራትን፣ አክሱምን አላፈረሰም። ብዙ ክሶች ነበሩ ያን እንደሰማችሁት። አሁን ግን ማንም ሰው መቀሌ ሄዶ አዲግራት ሄዶ እዚህ ቀጠና ውስጥ ውጊያ አለ ማለት አይችልም። ይሄን
We have about an hour together to ask a very dynamic question, which is how can leaders bring about lasting transformation in African agricultural and food security? This question is critical not only for Africa, but for the world. It was declared a couple of years ago that we are in a post-surplus world. That means that we're in a very tight situation in global food markets while we're facing increased demand and the prediction that by 2050 the world will need 50% more food. This leads me to the conclusion that the world cannot feed itself without the African farmer, and the potential and the opportunity is really quite ripe now for transformation and partnerships on agriculture with Africa. Let us remember, as I often point out, that tomorrow 1 billion people in the world will wake up and not know how to fill even this one cup with food. So 1 out of 7 people on earth. And let us also remember that everyone has to eat. So the fundamentals of this opportunity are very clear, and also the compelling nature for all of humanity. The population of Africa, and something close to 85% of the population in Ethiopia live in the rural areas based on subsistence, smallholder agriculture. So the key to food security, to economic development, social and political stability is the transformation of small-scale farming, smallholder farming. Our focus has been on small-scale transformation of small-scale farming. The African Union has set a benchmark of about 10% of budget of each country to be allocated to agriculture. We've done a bit better. We allocate something like 16% of our budget for agricultural development. We provided extensive extension service, developed our rural infrastructure, started overhauling our marketing network, and input markets. And as a result, we're beginning to see results. The results vary from region to region in our country. The outcome has not been as spectacular in the pastoralist areas, and so we have had to develop a special program for the pastoralist areas. But in the other areas, the outcome has been quite good. So that's one of the legs of our transformation strategy for agriculture. The other one is the involvement of the private sector, both in terms of investment in intensive agriculture, horticulture, flowers, and also extensive farming. We have attracted quite a sizable number of companies into the flower industry, for example, in Ethiopia. These farms create jobs. It's difficult to have one family living on 1 hectare of land, but the flower farm would employ about 20 people per hectare. So it's more intensive than smallholder farming. So we have had quite a bit of that, and that's had very positive results. We have also had investments in large-scale farming. A while ago, the Minister of Agriculture of Saudi Arabia was here with a big delegation of Saudi investors interested in investment in agriculture. So we have had Saudi investment in large-scale farming, Indian investment in large-scale farming, and others. So these two legs combined and helping each other, they do not need to develop in parallel. They can help each other. I'll give you 1 or 2 examples. Pepsi-Cola, together with your former institutional food program, have invested in the processing of our chickpeas to provide supplementary feeding for food insecure people. I believe this is the one that you have produced. And we hope to export this to drought and emergency affected areas instead of raw chickpea being exported abroad. Diageo, one of the breweries, was recently invested in Ethiopia, is working with small-scale farmers
to produce malt for their breweries and process the product of small-scale farmers to add value. We are also working on adding value to our sesame. And so the large private sector and the small holder farmers can move not only in parallel, but can intersect where it makes sense. The large private sector can add value and create opportunities for the small-scale farmer. These are the approaches that we have chosen for our agricultural transformation program. Well, that commitment with the 16% and also the reaching out to partners has really evidenced some big results. President Kikwete, I was very impressed with the tone set by the heads of state yesterday, and the 7 nations, the ministers, finance minister, agricultural ministers. They were clear. Grow Africa is not a talk shop. It's not a bureaucracy shop. It's a roll up the sleeves, problem solving, get down to business, transformation shop. You have seen some of that dynamism really changing the face of poverty in Tanzania. Can you talk about how you're doing that? Well, I don't know if there is anything more that we can say than what I said yesterday. Well, of course, as I said, we have been trying to transform this agriculture. You know, as I said, many people depend on it. Many people are poor because productivity is low. So we've been trying to see what is it that do we do. Because the number one thing has been, how do we transform the peasant farmer, or rather the smallholder farmer, to become a commercial farmer? Not necessarily with grand scale, but increase productivity so that he moves from subsistence, he generates a surplus, and this surplus makes him improve his living, but also at the same time ensure food security. But we're talking of very poor farmers. If you want them to have access to modern science and technology in agricultural production and animal husbandry, they cannot afford it. So the issue really is, how do you support these farmers so that they would be able to do irrigation, to get seeds, get fertilizers, pesticides, herbicides. And that's where we see government role as being critical. And if we've always been trying to aim at getting to the 10% budgetary allocation as specified under CADAP. But then we realized that even 10% of the budget of a poor country like Tanzania cannot do much. So that's where we also look forward to support from our development partners. And that's why what we were saying yesterday, that we need to encourage donors to come back to the levels of 20 years ago, when 20 years the support for agriculture was 18 billion, but now it's only 6 billion. So if we can encourage donors to come back. Of course, I think through the World Economic Forum and a number of initiatives that we've taken to encourage the growth of agriculture, we are seeing a lot of interest now, increased interest. But again, you need something to happen that would also touch the hearts and minds of the donor community. I think the food crisis, which affected all of us, I think was an awakening call. So now we see the World Bank coming back. I remember when we had TICAD in Tokyo, in Japan, and Bob Zorek was president of the World Bank then, coming up with initiatives and expressing readiness to assist us. And then the L'Aquila initiative, where there was serious discussion about assisting Africa. So I also see that governments have a role to assist farmers, but also we are
We are seeing the donors have a role because we are not that rich. Because when we say God, በቂያችን ነበር የኃይል እጥረት የሚባል ነገር አያጋጥመንም ነበር። ምክንያቱም ኢኮኖሚያችን የሚያድገው 1% አንድ ጊዜ ወረድ ይላል ወደ 0 አንድ ጊዜ ከፍ ይላል ወደ 2 በ1% ዙሪያ ነበር የሚሽከረከረው። በዚህ ሁኔታ ላይ ሆነን 180 ሜጋዋት እንጨምር ብለን ልመና ወደ ዓለም ባንክ ሄድን። ግልገል ግቤ አንድ ሲሰራ ግልገል ግቤ አንድ ሲሰራ ያጋጠመን ትልቁ ችግር የዓለም ባንክ ምንድነው ምን ልታረጉት ነው 180 ሜጋዋት የት ልታስገቡት ነው ብለው ነው የጠየቁን። ልትጠቀሙበት አትችሉም። ይሄ ዋይት ኤሌፋንት ፕሮጀክት ሰርታችሁ ኤሌክትሪኩን አመንጭታችሁ ልትጠቀሙበት የማትችሉት 180 ሜጋዋት በ30 እና ምናምን አመት የገነባችሁትን 50% በአንድ ጊዜ እንጨምር ማለት ምን አይነት ጅልነት ነው ያለው። እንደምንም ኮንሳልታንቱን በማባበል ምን በማለት ምናልባት በ10 አመት ሊያልቅ ይችላል ዲማንድ ሊጨምር ይችላል ምን ተብሎ ግልገል ግቤ አንድ ተሰራ። ግልገል ግቤ አንድ እንደምንም ተንገራግጨን ከሰራን በኋላ በዚሁ መልኩ መሄድ እንደማይቻል ለኛ ግልጽ ነው። እና ዓለም ባንክ እና ምናምን በኮንሳልታንት የተጠና ጥናት አስጠንተን አሳምነን ኢኮኖሚያችን ሊያድግ በሚችለው ፍጥነት ኤሌክትሪሲቲ ማመንጨት እንደማንችል ግልጽ ነው የነበረው። ስለዚህ ወዲያው ግልገል ግቤ 2 ስራ ስንጀምር ወዲያው ነው የጀመርነው። 180 አያስፈልጋቸውም እያለ ወርልድ ባንክ እየተንጫጫ ባለበት 460 ሜጋዋት የሚያመነጭ ግድብ ወዲያው ነው የጀመርነው። እዛው ስንጀምር ዓለም ባንክ እንደማያወድረን ግልጽ ነው። ምክንያቱም እብደት ነው እንኳን 460 180 የማያስፈልጋል። ስለዚህ ሊያበድሩ የሚችሉ ገንዘብ አፈላልገው ሊያመጡ የሚችሉ ኮንትራክተሮች ፈልገን ሊያበድሩ የሚችሉ መንግስታት ፈልገን የተቀረው ደግሞ ከዛም ከራሳችን ገንዘብ እየላጨን ምናስቀራትን ተጠቅመን እንሰራለን ብለን ነው የገባነው። በተመሳሳይ መልኩ ተከዜ ግድብ ስንሰራ በዓለም ባንክ ምንም ርቀት ልንሄድ እንደማንችል ግልጽ ነው የነበረው። ስለዚህ ፕሮጀክት ገንዘብ ይዘው ሊመጡ የሚችሉ ኩባንያዎች አፈላልገን ተወሰነ ብድር ሊሰጡን የሚችሉትን ወስደን እንደዚሁ በራሳችን የምንሸፍነውን ያህል እየሸፈንን እሱ ብቻ እንደማይበቃ አውቀን ግልገል ግቤ 3ም ማነው ጠና በለስም እንደዚሁ ስራ ነው የጀመርነው። እሱ ብቻ እንደማይበቃ አውቀን የፊንጫ ሁለተኛው ክፍልም ለመስራት ነው የሞከርነው። እሱ ብቻ እንደማይበቃ አውቀን 1800 ሜጋዋት የሚያመነጭ ግልገል ግቤ 3 ለመስራት ነው የሞከርነው። እነዚህን ነገሮች ለመስራት በምንሞክርበት ወቅት በተከታታይ ያጋጠመን እንቅፋት አለ። አንደኛው እንቅፋት ይሄ የፖለቲካ ስራ ነው። ያን ሁሉ ኤሌክትሪሲቲ አመንጭቶ መጠቀም ይቻላል ተብሎ ሊታሰብ ስለሚችል ሳይሆን ግድብ ሰራን ለማለት ያህል ትልልቅ ህንጻ ሰራን ትልልቅ ነገር ሰራን ለማለት ያህል እየሰሩ ያሉት የፖለቲካ ጨዋታ ነው የሚል ነው። ከሁሉም አቅጣጫ ደግ አደረጋችሁ የሚልን ምናልባት አልፎ አርሶ አደሩ ካልሆነ በስተቀር ደግ አደረጋችሁ ይህን ያህል ገንዘብ በዚህ ጉዳይ ላይ ኢንቨስት ማድረጋችሁ ትክክል ነው ያለን ሰው አልነበረም። የፖለቲካ ጨዋታ ነው የተባለው። ይሄ ብቻም አይደለም። ገንዘብ ለማግኘት ገንዘብ ዛፍ ላይ በቅል ሰርተን የምናገኘው የተወሰነ ገንዘብ ነው ያለው። እሷን ከትምህርት ቤት ቀንሰን ከሰራተኛ ደሞዝ ቀንሰን የምናጠራቅማት ነው። ያው በውጭ ምንዛሬ ነው የምንከፍለው። ከፍተኛ የባጀት ጫናና የውጭ ምንዛሬ ተጽዕኖ ነው የሚያሳድሩብን። ከዚህ በመነሳት ማክሮ ኢኮኖሚውን እያዛባችሁ ነው በዚህ ምክንያት በፖለቲካ አጀንዳ ምክንያት የሚል ተጽዕኖ ነበር የሚገጥመን። ያም ሆኖ አዲስ የማመንጫ ጣቢያ ለማቋቋም ቀዳዳ ባገኘን ቁጥር ቀዳዳው እስከ መጨረሻ ያዛልቃል አያዛልቅም በደንብ እናረጋግጣለን ብለን ሳናስብ ዘለን ነው የገባነው። ምክንያቱም አደጋውን እናየዋለን ያለን ኢኮኖሚ በፍጥነት መራመድ ሲጀምር ምን አይነት አደጋ እንደሚፈጠር አስቀድመን መገመት አላቃተንም ነው።
ስለዚህ እንደዚህ አይነት ጥረት እያደረግን አንደኛው የኤንቫይሮንመንት ቆጣጣሪ ሆኖ በማያውቀው ነገር ላይ ሲዘላብድ ፕሮጀክት ለማጠናቀቅ ሲሞክር፣ ሌላኛው የፖለቲካ ተንታኝ ሆኖ እነዚህ ፕሮጀክቶች የፖለቲካ ፕሮጀክቶች እንጂ ኃይል ማመንጫ ፕሮጀክቶች አይደሉም ብሎ ሲተነትን፣ ሌላኛው የማክሮ ኢኮኖሚ ሊቅ ሆኖ ተስፋዬ ገብረ ኪዳንና ሌሎች በማዕከሉ ውስጥ ለጓድ መንግስቱ መርዶ ዜናዎችን እያቀረቡ ነው። መንግስቱ ግን ዜናውን ለማምደውታል። ማዕከሉ ቀበሌዎችን እናስታጥቅ የሚል አጀንዳ ይዞ በሚመክርበት በዛ ምሽት ላይ የመንግስቱ ኃይለማርያም ተሳትፎ ብዙ አልነበረም። አካላቸው እንጂ ልባቸው ከሀገር ወጥቷል። ስብሰባው አበቃ። ጓድ ሊቀመንበርም የተማሪዎች ቡና ለሊት ረዳታቸው መንግስቱ ገመቹ ትዕዛዝ አስተላለፉ። ነገር ብላት የወታደራዊ ማሰልጠኛ ዩኒቨርሲቲ ተማሪዎችን መጎብኘት እፈልጋለሁ። ወታደራዊ ስልጠናቸው የደረሰበትን ደረጃ ይቼ ለማበረታታት ወደዛው ማቅናት አለብኝ። ከዛም ወደ ግንባር እናሰማራቸዋለን። ስለዚህ አንድ አውሮፕላን ይዘጋጅልኝ፣ የነዳጅ መጠኑ አስመራ ደርሶ የሚመልስ ያህል ይሆን በማለት አዘዙ። ከጥቂት ሰዓታት በኋላ ኮሎኔል መንግስቱ በኢትዮጵያ ቴሌቪዥን ከአንድ የዚምባብዌ ባለስልጣናት ጋር ሲመካከሩ ታዩ። እኛ ከያኔው የኢትዮጵያ ፕሬዝደንት ጋር በዛች በመንግስቱ ኃይለማርያም የመጨረሻ የኢትዮጵያ ምሽት አብረዋቸው በቴሌቪዥን የታዩት ያኔው የዚምባብዌ የህግና ፓርላማ ጉዳዮች ሚኒስትር ያሁኑ የሀገሪቱ ፕሬዝደንት ኤመርሰን ምናንጋጓ ናቸው። ቴሌቪዥኑ ጓድ ሊቀመንበር የሮበርት ሙጋቤን ልዩ መልእክተኛ አነጋገሩ ሲል ዘገበው። ወቅቱ ኢትዮጵያም ሆነ ፕሬዝደንቱን እንደ ቁም ነገር ቆጥሮ የሚያነጋገር ዲፕሎማት ያልነበረበት ነው። ሁኔታው ግራ ያጋባቸው ባለስልጣናት ይህንኑ እያሰላሰሉ ሌሊቱ ነጋ። ግንቦት 13 ከማለዳው 2 ሰዓት ላይ ኮሎኔል መንግስቱ ኃይለማርያም የመረጧቸውን ጠባቂዎቻቸውንና የቅርብ አጃቢያቸው የነበረውን ደመቀ ባንጃውን ይዘው ቦሌ ዓለም አቀፍ አውሮፕላን ጣቢያ ደረሱ። ዳሽ 5 የተባለች አውሮፕላን እየጠበቀቻቸው ነበር። አብራሪው ኮሎኔል ቀጣው አብደላ ይባላል። ኮሎኔሉ ወደ አውሮፕላኗ ከገባ ቆይቷል። ጓድ ሊቀመንበር የአብዮታዊ ሰራዊት ጠቅላይ አዛዥ የኢትዮጵያ ፕሬዝደንት መንግስቱ ኃይለማርያም ወልዴም ወደ አውሮፕላኗ ሲገቡም ላይመለሱ እየተጓዙ ዘወር ብለው ላያዩ ሀገር እየለቀቁ መሆኑን ግን ማንም ሊገምት አልቻለም። ግን እንደራሳቸው ለሚያምኑትና ለሚወዱት ረዳታቸው መንግስቱ ገመቹ እዛው አውሮፕላን ጣቢያም ጉዳዩን ሹክ ብለውታል። ለደም መፋሰሱ ምክንያቱ እኔ ነኝ ስለሚባል ይህን ስሜት በሰራዊቱም ውስጥ ገብቶ ለማን ነው የምንዋጋው በሚል ውድቀት በማስከተሉ የበለጠ ደም መፋሰስ እንዳይከተል ከሀገር እየወጣው ነው። እናም አንተም አብረኝ ብትሄድ ይሻላል አሉት። ረዳታቸው መንግስቱ ገመቹ በሀሳባቸው አልተስማማም። ከሀገሬ ሳልወጣም ብሎ እርሳቸውን ሸኝቶ ወደ ቢሮ ተመለሰ። ፕሬዝደንት መንግስቱም ጉዟቸውን ቀጠሉ። ካፍታ ቆይታ በኋላም የአውሮፕላኗን አብራሪም አቅጣጫውን ወደ ናይሮቢ እንዲያደርግ አዘዙት። የደርግ ባለስልጣናት ኮሎኔል መንግስቱ የራሳቸውን አውሮፕላን ጠልፎ ፈረጠጡ የሚሏቸውም ለዚህ ነው። እንዲያም ሆኖ ፓይለቱ አንገራገረ። የያዝኩት ነዳጅም አይበቃኝም፣ የበረራ ካርታም አልያዝኩም አለ። ኮሎኔል መንግስቱ የትኛውንም አይነት ድርጊት ፈጽሞ ናይሮቢ እንዲያሳርፋቸው በድጋሚ አዘዙ። ፓይለቱ የተባለውን አድርጎ አቅጣጫውን ወደ ደቡብ ምስራቅ ቀየረም። ወዲህ ደግሞ የሀገሪቱ ቀሪ ባለስልጣናት ቤተ መንግስት ግቢ ውስጥ ለስብሰባ ቁጭ ብለዋል። የኮሎኔል መንግስቱ ኃይለማርያም ምክትል የሆነው ተስፋዬ ገብረ ኪዳን፣ የደህንነት ሚኒስትሩ ተስፋዬ ወልደስላሴም፣ ኢታማጆር ሹሙ አዲስ ተድላና ሌሎች ከፍተኛ ባለስልጣናት በድንጋጤ በብስጭትና በእልህ ተውጠው ከመንግስቱ ገመቹ የመጣላቸውን መልእክት ማድመጥ ቀጠሉ። ትናንት ባለቤታቸውን ወደ ዚምባብዌ ሸኘው፣ ዛሬ ጠዋት ደግሞ እርሳቸው እየሄዱ መሆኑን ነግረውኝ ሄዱም። ልጆቻቸው ከእስራኤል መጥተው ዚምባብዌ እንዲማሩ ያደረግነው ገና ከጥር በፊት ነው። አጎታቸው አቶ አስራት ወልዴም ከሞስኮ ተነስቶ ወደ ሀራራ የመጣው ለዚሁ ነበር በማለት ሚስጥረኛቸው ጓደኛቸውና 17 የጭንቅ ዓመታትን አብሯቸው ያሳለፉት መንግስቱ ገመቹ አብራሩ። የደህንነት ሚኒስትሩን ቀጠለ። በዝርዝር ተወያይተን ይሄ በጃል ብለን ተስማምተን የተደረገ ነው በማለት አከለበት። በጀነራል ተስፋዬ ገብረ ኪዳን የሚመራው ስብሰባም አንድ ነገር ወሰነ። የፕሬዝደንት መንግስቱን ከሀገር መውጣት በተመለከተ የውጭ ሚዲያ ሳይቀድመን በሀገር ውስጥ መገናኛ ብዙኃን እንዲነገር መግለጫ እንዲዘጋጅ ወሰነም። መግለጫውም በዋናነት የርዕዮተ ዓለም ኃላፊው ሽመልስ ማዘንጊያ እንዲጽፉት፣ ብርሃኑ ባዬ ኃይሉ ይመኑና የማስታወቂያ ሚኒስትሩ አብዱል ሀፊዝ እንዲያግዟቸው ተደረገ። መግለጫው ልክ 6 ሰዓት ሲሆን በኢትዮጵያ ሬዲዮ ተነበበ። እንዲህ ተብሎ ከኑሮ መፈናቀል ያስከተለ ሁኔታ
እንዲለወጥ በልዩ ልዩ መልክ ጥረት ሲደረግ ቆይቷል። ሆኖም ችግሩ አልተቃለለም። ይልቁንም ወደ ባሰ ደረጃ እየተሸጋገረ በመሄድ ላይ ይገኛል። ስለዚህ ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ ታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ ከስልጣን በመውረድ አገር ለቀው በመሄዳቸው የሪፑብሊኩ ምክትል ፕሬዝዳንት ሌፍትናንት ጀነራል ተስፋዬ ገብረኪዳን ተክተው ይሰራሉ። ይህ ዜና ሲነገር መንግስቱ ኃይለማርያም ናይሮቢ ደርሰዋል። በኬንያታ አውሮፕላን ማረፊያ እንደደረሱ በመጀመሪያ ያቀረቡት ጥያቄም ናይሮቢ የሚገኘው የኢትዮጵያ አምባሳደር በአውሮፕላን ጣቢያው መጥቶ እንዲያነጋግራቸው ነበር። በዚህም የኬንያ ሲቪል አቪዬሽን ወደ ኢትዮጵያ ኤምባሲ ደወለ። አንድ የሀገራቸው ከፍተኛ ባለስልጣን በአንድ ትንሽ አውሮፕላን እዚህ ናይሮቢ አየር ማረፊያ ይገኛል፣ አምባሳደሩን ወይንም ሌላ የተገኘውን ኃላፊ ልካቸው አነጋግሯቸው አለ። እንዲያም ሆኖ አምባሳደሩ ለስራ ጉብኝት ከኬንያ ውጭ ነበሩና ሊገኙ አልቻሉም። ምክትላቸው መስፍን ረታም እዛው ናይሮቢ ውስጥ በሚገኝ አንድ ስብሰባ ላይ ኢትዮጵያን ወክሎ የተሳተፈ ነበርና በኤምባሲ ውስጥ አልነበሩም። እናም ስልኩን ያነሳው የኤምባሲው ሰራተኛም በፍጥነት መስፍን ረታ ወደሚገኙበት የስብሰባ አዳራሽ ሄደ። ከአቪዬሽን ባለስልጣን ተደውሎም የተነገረውንም ተናገረ። አንድ ስማቸው ያልተነገረኝ የሀገራችን ከፍተኛ ባለስልጣን እዚህ ኬንያ መጥተው አውሮፕላን ማረፊያ ውስጥ ናቸው፣ እንድንሄድላቸው ይፈልጋሉ በማለት ለምክትል አምባሳደር መስፍን ረታ አስረዳ። ይህ ሁሉ ሲሆን ግን ጊዜው እየሄደ ነበር። በዚህ መሀል የኬንያው ፕሬዝዳንት ዳንኤል አራምፖይ ጉዳዩን ሰሙት። ስማቸው ያልተገለጠ የተባሉት እንግዳም የኢትዮጵያው ፕሬዝዳንት መንግስቱ ኃይለማርያም መሆናቸውን ደረሱበት። ከዛም ወደ ቢሮአቸው አስመጧቸው። ቀጥሎም የፕሬዝዳንት አራምፖይ ፕሮቶኮል ወደ ኢትዮጵያ ኤምባሲ ደውሎ ለመስፍን ረታም ፕሬዝዳንታችሁ እኮ እዚኛ ጋር ስቴት ሀውስ ናቸው፣ እንዴት አልሰማችሁም? አሁንም በአፋጣኝ ቶሎ ድረሱ በማለት ተናገረ። ምክትል አምባሳደር የነበረው መስፍን ረታ ተደናግጦ ወደ አዲስ አበባ ይደውልና ለምክትል ተደርገው ቀረቡበት። ትናንት ማታም አብዮታዊ ቆራጥ መሪ ኮሎኔል መንግስቱ የዚምባብዌ ፕሬዝዳንት የኢትዮጵያ ሬዲዮ በማግስቱ መንግስቱ ኃይለማርያም ፈረጠጡ አለ። እኒያ አንድ ጥይትና አንድ ሰው እስኪቀር ድረስ ግንባሬን ሰጥቼ እዋጋለሁ ያሉት ፕሬዝዳንት ናይሮቢ ደረሱ። ኢትዮጵያን ደግሞ ለመበተን እስከተቀጠለ ድረስ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ አንድነት ኃይሎች ጋር ትግሌን ይቀጥላል። መንግስቱ ኃይለማርያም ወልዴ ከሀገር ወጥተው መሄዳቸውን የሚገልጸውና ለኢትዮጵያ ሕዝብ የተነበበውን መግለጫም ከመስፍን ረታ ከሰሙ በኋላ ወደ ሀራሬ ለመጓዝ የሚያስችላቸውን አውሮፕላን ከአራምፖይ ጠየቁ። የኬንያው ፕሬዝደንትን ፈቃዳቸው ሆኖ በእርሳቸው ጠባቂዎችና የፕሮቶኮል ኃላፊዎች አጅበው መንግስቱ ኃይለማርያምን ወደ አውሮፕላን ማረፊያ ሸኟቸው። በዚህ ወቅት ኮሎኔል መንግስቱ የምንጊዜም ጓደኛቸውንና አጃቢያቸውን ከሀረር 3ኛ ክፍለ ጦር ጀምሮ አብሯቸው የኖረውን የግድያና መፈንቅለ መንግስት ሙከራ ሲደረግባቸው ያልተለያቸውን ደመቅ ባንጃውን ወደ ሀራሬ አብሯቸው እንዲሄድ ጋበዙት። እርሱ ግን ፈቃደኛ አልሆነም። ወደ ሀገር